ስማብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን የሉል እግዚአብሔር ሰዎች ባህያሉ ግዚብሔር ስም አሜን በቸርነት የጠበቀን አምላካችን ስሙ የተመሰገነ ይሁን ባለፈው ሳምንት እስከ ምራብ ሰባት ያለውን አይተን ነበር የቆም ዛሬ ደግሞ ከምራብ ሰባት ጀምሮ ልዩነት ያላቸውን በቅዱስ ልቃስ ወንጌል ብቻ የሚገኙ በሌሎች ወንጌሎች ያልተመዘገቡትን አሁንም አልፈን አልፈን ለማየት እንሞክራለን እዚ አምላካችን ምስጢሩን ጥበቡን ይግለጽልን ምዕራፍ ሰባት ላይ አብዛኞቹ ተመሳሳይ ሆነው ቁጥር አራት ላይ ጌታችን ላንድ ደግሰው ሰው ተአምራት እና የእሱን ታሪክ ቅዱስ ቃት በተለየ መንገድ መዝግቦታል የአንድ መስፍን አገልጋይ ነው ታሞ ስለነበረ ይህንን እንዲያድንለት አብረው የነበሩት ሰዎች ጭመጌታችን ጎትኩት እንደጎተጎቱ እናያለን ወመፁ ሀደ ጊዜ እየሱ አስጠብቁዎ ወይ የልው ወፍጡ ነረድ እስመ ደለዎ ትግበር ምስሊ ዘንተ ሰውየው ላከ ልጀ ሊሞት ደርሷል አደን ብሎ መልክት ላከ ከዚያ ኋላ እዛ ያሉት ህዝቡ ትክክል ነው አብረ ሂድና አድንለት ይሄ ይገባዋል ሰውየው ደግ ነው እስመ ያፍቅር ህዝበነ ህዝባችን ይወዳል ወምኩራበነኒ ውቱ ሀነጸለነ ራሱን ችሎ አንድ ምኩራብ ሰርቶልናል ተደግ ሰው ነው አገልጋያችን ነው ብለው በዙ ዘንድ በጣም የተወደደ ሰው ስለነበረ ከዛ በኋላ ያው ጌታችን ወርዶ ታምራቱን አድርጎለታል ታምራት ማድረጉን ቅዱስ ማርቆስም ቅዱስ ልቃስም ጽፈውታል ማን ነው ቅዱስ ማቴዎስም ቅዱስ ማርቆስም የቅዱስ ሉቃስ ለየት የሚያደርገው የሰውየውን ተወዳጅነት እና ጌታችን ይከተሉ የነበሩት ምእመናን ሁሉ ህዝቦች ሁሉ ህዝባችን የሚወድ ቤተ ምኩራብ የሰራለን የአምልኮ ቤት የሰራለን ደግ ሰው ነውና እባክ ያለህን አድርግለት ድውዩን ፈውስለት ብለው እንደተማጸኑ ቅዱስ ሉቃስ ጨምሮ ጽፏል ይሄ እንግዲህ በህዝቡ ዘንድ የተወደደ እግዚአብሔር ዘንድ የተወደደ ነው በህዝብ ዘንድ የተጠላ እግዚአብሔር ዘንድ የተጠላ ነው የሚለውን ያሳየናል ከዚያ ዝቅ ብሎ ምራፍ 1 ማነው እዚሁ ምራፍ 7 ቁጥራ 10 ጀምሮ ናይንዋን መበለት ያው የቅዱሳት አነስ ወንጌል ይባላል ካሰኙት አንዱ የብዙ ሴቶችን ታሪክ ተመዝግቧል አንደኛዋ ይቺ የናይንዋ መበለት ናት ናይን ወደ ምትባል ሀገር ሄዶ በሳኔታ ሆረ ሀገር እንተስማ ናይን ማግስቱ ናይን ወደ ምትባል ሀገር ሄደ ይልና ወሆሩ ምስሌ አዳዩ ደቀ መዛሙትም አብረው ሄዱ ህዙም ሁሉ እንደዚሁ አብረው ሄዱ ውበፂሆ ገር ሀገር በቀበረ ጽጉረ ዘወልደ ብእሲት መበለት ዘውቱ ሃዱ ለእሙ ለእናቱ አንድ የሆነ አንድ ልጅ ሙቶ የእሱን አስከሬን ተሸክመው ሲሄዱ አገኘ ጌታችን ከዚያ በኋላ ብዙ ሰዎች ከእሷ ጋር ያለቅሳሉ እና ጌታችን አይቶ አዘንላት ልጇ አንድ ብቻ ነው ምርር ብላ ታለቅሳለች ወይ ቤላ ትብቅ አታልቅሽ እና ወቀርበ ዋአሃ ዘነፍቆ ሂዶ አስከሬን የተሸከሙበትን አልጋውን ያልጋውን ሸንኮር ያዝ አድርጎ አስቆማቸው ቆሙ ላይ ጸውሮ ወይ ቤሎ ለከ ወሬዛ ተንስ እነሱ አልጋ ቃሬዛ የተሸከሙት ወይም አስከረኛ ሰዎች ሲያወርዱት አንተ ወጣት ተነስ አለው ጌታችን ተነስ አለው ወተንሳ ወነበረ ውእቱ በድ ነው ተናገረ ርቶአ ወዲያውኑ ያ በድን የነበረው ነፍሱ ከስጋ የተለየው ሰው እንደገና ነፍሱ ከስጋው ተዋህዳለት ብድግ ብሎ ተቀምጦ በስርዓቱ ይናገር ጀመር በስርዓቱ ይናገር ጀምር ዋፌዮ ለእሙ ከዚያ በኋላ አንቺ ሴት እንሆ የምታለቅሽበት የምታዝኒበት ልጅሽ ከሞት ተነስቶልሻል እንኪ ይርዳሽ ያግዝሽ ልጅ ሁንሽ ዘንሽ ይጥፋልሽ ብሎ አጸናት አጸናት እና ይህን ታምራት ቅዱስ ሉቃስ በልዩነት መዝግቦታል በሌሎች ወንጌል ያልተመዘገበውን ማለት ነው ከዚያ ባለፈ እዚሁ ምራፍ ሰባት ላይ ቁጥር 3 ላይ የሽቱ የቀባችውን ሴት ወይም ሀጥሪት ተብላ የምትጠራዋ ሴት በጥንተ ስብከት እንግዲህ ብዙ ሴቶች ናቸው ጌታችን ሽቶ የቀቡት የማርያም የአላዛር እህት አላዛርን ባስነሳው ማግስቱ ሆሳይና እሁድ ሊሆን ቅዳሜ ግብዣ አድርጋ ያላዛር ቀብተዋለች ማርያም ተፍረት በጸሎተ ሐሙስ ሽቱ ቀብተዋለች ይቺ ደግሞ ገና በፊት ገና ጌታችን እያስተማረ ሳለ የቀባችው ሀጢአተተኛ ሴት ናት ከፈሪሳያን ወገን አንዱ ጌታችን በቤቱ ምሳ ይበላለ ዘንድ ግድ አለው ይላል ከዚያ በኋላ ገብቶ በዚያ ፈሪሳዊ ቤት ተቀመጠ ወመጻት ብሲት ሀጢት ምሰባየት ከዚያች ሀገር ኃጢአተኛ የነበረች አንዲት ሴት መጣች አይሚራ ከመመስ ውስተ ቤተ ፈሪሳዊ በዚያ ፈሪሳዊ ቤት ጌታችን ምሳ እንደሚበላ አውቃ ስለነበረ መጣች ስትመጣ ዝምላ አልመጣችም ዋጋው ውድ የሆነ የአልባስጥሮስ ሽቱ ገስታ ነው የመጣችው ወቆመት ድሬው እገር እገሪሁ ከፊቱ መቆም የማይገባኝ ኃጢአተኛ በደለኛ ነኝ ፊቱን ማየት አልችልም ብላ ከወደኋላው ቆመች ወበከየት ዋርሃሰት እገር ይሁ ስቅስቅ ብላ በደሏን አስባው ተረድታው ጥፋተኝነቷ ታይቷት ስቅስቅ ብላ እያለቀሰች በንባዋ እግሩን ታርሰው ጀመር ወትመ ዘምዝ በጣም የሚገርመው ሴት የመጀመሪያው ከፊቱ አልቆም ብላ ከወደኋላዋ መሆኗ ትህትናዋን ታምኖ ሀጣው እንዳላት ኒህ ሀጢአተኛ ብላ ሀጢአቷን ማመኗን ያሳያል ሲቀጥል ደግሞ እግር የሚያጠብ እንባ እግር እንባ ማፍሰሷል በጣም በኃጢአቷ ተጽታ ብዙ ከልቡና ተሰብራ እንዳለቀሰች ያሳያል ከአንጀት ካዘኑ እንባ አይገድም እንደሚባለው እግር የሚያጥብ እንባ ና ያፈሰሰችው ስለ ኃጢአቷ ይህን ያህል የተጨነቀ ሴት መሆኗን ያሳያል ከዚያ በኋላ በፀጉሯ ነበር የምታብሰው ልክ ሰው እጃ አስታጥቦ እግር አጥቦ በፎጣ እግር ማድረግ እንዳለ ሁሉ እሷ ግን በልብስ አይደለም ብላ ያን ያህል ዘመን ስትከባከበው ብዙ ቅባት ስታፈስለት ስተሳድገው የኖረችውን ፀጉሯን ዝቅ አድርጋ የጌታችን እግር ጠረገችበት እግሩን አጥባ በእንባዋ አጥባ በጠጉሩ አጠረገችው ከዛ በኋላ እየደጋገመች መሬት ላይ ወድቃ እግሩን ትስማለች ወትስእ ምገሪሁ ወትቀቡ እፍረተ ከዚያ በኋላ ይዛው የመጣችው ሽቱ ደግሞ ራሱ ላይ ቀባችሁ ከዚያ በኋላ የአፈሪሳዊ አይቶ ወሬዮ ፈሪሳዊ ዘጸውዎ አለ በልቡ ወይ ቤ ሶበሁ ነቢዩ ት ዝንቱ እምያ ይመረኑ ከማጢት ቲ ዛቲ ትገስሶ ተገስሶ ወዛ ኢቲ ያ የጠራው ፈሪሳዊ ይህናይቶ በልቡ ምን ብሎ አሰበ ይህ ሰው ነቢይ ነው አልተባለም ነቢይ ቢሆን እኮ ይቺ የምትነካው ሴት ማን እንደሆነች ባወቀ ነበር እንዴት ሀጢአተኛ ሴት ዘማዊ ሴት ሰውነቱን ስትነካው እንዴት ይታገሳታል ነቢይ ቢሆንማ አትንኪኝ ብሎ ይጸየፋት ነበር እንግዲህ ፈሪሳውያን ጠባያቸው ይሄ ነው ሰው መጽሐፍን ነው እንደ ቅድስና የሚቆጥሩት ጌታችን ደግሞ ደጋግሞ እንደተናገረው ኃጢአተኞችን ለንስሐ ሊጠራ እንጂ ጠርቃ ሊጠራ አልመጣ ስለዚህ ኃጢአተኞች ነው በበለጠ የሚቀርባቸው የሚስባቸው እነሱ ማዳን ስለሆነ አላማው መመለሷ ደስታው ነው እንጂ አይከፋውም በዚያውም ላይ ደግሞ ኃጢአት ለምጽ አይደለም አይተላለፍም ለዚያውም ወደ ክርስቶስ እንኳን ወደ ክርስቶስ ወደ ሰውም አይተላለፍም ኃጢአተኛ ሰው ጻድቁን ሰው ቢነካው ኃጢአቱ አይተላለፍ ፈሪሳውያን ግን እንደዚህ ሰው የመጽሐፍ ጠባይ ስላለባቸው እንዴት ነቢይ ነኝ ያላለው ነበር ነቢይ ከሆነማ ባላወቅም ነበርን ኃጢአተኛ እንደሆነች አኖራ እንዴት እንደሆነ ባላወቅም ነበር እያለ ያማው ጀመር በአውሳ ጊዜ እየሱ የቤሎ ስሞን ብዘ እብለከ ስሞን የሚጠይቅ ነገር አለኝ አለው ጌታ ሆይ ተናገር አለው ለአንድ ባለዳ ሁለት ሰዎች የሚከፍሉት ነበራቸው አህዱ ይፈድዩ ሜተ ዲናር አንዱ 500 ዲናር ወካልኡኒ ሃምሳ አንዱ ደግሞ ሃምሳ ዲናር ወአጢኦሙ ዘይፈድዩ ወሐደ ለክል ሆሙ ነገር ግን እነዚያ ባለዳዎች የሚከፍሉት አተው ለባለ ለባለ እዳቸውን ሰረዘላቸው ተወላቸው መኑ እንከረቱ ፈድፋደ ያፍቅሩ ምን ሆሙ አሁን ከነዚህ ከሁለቱ የበለጠ አብዝቶ አጽንቶ ሊወደው የሚገባው ማንኛው ነው ማንኛው ሊወደው ይገባል አለው ስሞንም እንዲህ ብሎ መለሰ ዘብዙ አደገሎቱ ጌታ ሆይ ብዙ የተወለት ነው አምስት መቶ የተወለት ነው አብልጦ ሊወደው የሚገባው አለው ወይ ቤሎ ሰና የፈታ ከበትክክል ፈርድሃል እውነት ተናግረሃል አለና ወተሜጠ ሀቤኢቲ በሲት ወይ ቤሎ ለስሞን ተሬያኖ ለዛቲ በሲት ወደዚያ አይሴት መለስ ብሎ ስም ይችን ሴት ታያታለህ አለው ታያታለችን ሴት ቦይኩ ቤተከ ወይ ውሃብ ከኒማ የጠቀለ እግሬ ከቤትህ ገባው ያንተ እንግዳ ነኝ አንተ ግን ለእግሬ ውሃ አላቀረብክ ለእግሬ ውሃ ወይት ይሰ በከየት ወባ አንባ አርሃሰ ትገር የእሱ ሀገር እያለቀሰች በንባዋ እግሬ ነጠረች አንድ ወበስእርታ መዝመዘተኒ አንተ ፎጣ እንኳን አላቀረብክልኝ እሷ ግን በጸጉሯ በምታከብረው ሴቶች ከማንኛውም በላ ጸጉራቸውን ያከብራሉ በምታከብረው በጸጉሯ እግሬን ጠረገች ወአንተሰ የተአማይከኒ አንተ ኮጃ ሰላምታ ተገቢ ሰላምታ እንኳን አሰተኝም ወይቲሰ እምዘ ወይኩ እያንተ ገስ መገድ እሷ ግን ከገባው ጀምሮ መሬት ላይ ተደፍታ እግሬን መሳም አላቋረጠችም አነጻጸረው ዋአንተ ሰ ቀባይ በዘይት ርሴ ወይቲ ሰ ፍረተ ቀባተኒ እገሬ አንተ ሽቱ ዘይት ዘይት እንኳን ዘይት እንግዲህ ከዘይት ሽቱ ይበልጣል አንተ ዘይት እንኳን አላቀረብክልኝ በእስራኤል ልማድ እንግዳ ሲመጣ ራስን ዘይት መቀባት የተለመደ ነው አንተ ለራሴ ዘይት አልሰጠ እሷ ግን ሽቱ ቀባችኝ እግሬ ሽቱ ቀባችኝ በእንተ ዝንቱ ብለከት ሀድገላቲ ብዙ ስመብዙሀፍ ቀረተኒ ስለዚህ አንተ እንዳልከው ባለ አምስት መቶ እሷ ናት ብዙ ወደደችኝ ብዙ ኃጢአቷ ተፋቀላት አለው አሁን እዚህ ላይ ብዙ ምስጢር አለ ላይ ያንበን ያለፍ ነው አንደኛ እሷ ኃጢአተኛ ነው እሱም እሷም ኃጢአተኛ ናት ነገር ግን እሱ ኃጢአቱ እንዲሰራ የለት ምንም ያደርግ አላለቀሰም እሷ ግን አለቀሰች ትምህርት ተንስሐ ነው ትምህርተ ንስሐ ነው በፀጉሯ አደፈችው እሱ ፎጣ አላቀረበም ትትና ነው ስለዚህ ንስሐ ተገኘባት ትትና ተገኝባች ሴት እሱ ተገቢ የሆነ ሰላምታ እንኳን አላቀረበለትም እሱ አግሩን ሳመች ትምህርተ ፍቅር ነው የፍቅር ምልክት ነው ፍቅረ እግዚአብሔር አላት ክርስቶስን ትወዳለች ች ሴት እሱ ዘይት እንኳን አላቀረበለትም እሷ ግን ሽቱ ቀባችው ይሄ ትምህርታ አክብሮት ነው የማክበር ምልክት ነው ስለዚህ ንስሐ አላት ተሰበረ ልባላት ታለቅሳለች እግሩን እየሳመች ነው ጌታን ትወዳለች በፀጉር አጠርገዋለች ትትና አላት ክርስቶስን ታከብራለች ስለዚህ ያ ባለ አምስት መቶ አብልጦ ሊወደው እንደም ይገባል እንዳልከው አንተ እኔም ንስሐዋን ትትናዋን ፍቅሯን አክብሮቷን አይቼ ብዙ በጎ ምጓር አግኝቸባታለሁና ምረት አደርግላታለሁ ብሎ ከአንተ ይልቅ እሷ የገባሁት ከአንተ ቤት ነው ለግብዣ ከአንተ በላይ በረከት ያገኘችው ግን እሷ ናት አለው አንዳንድ ጊዜ የክብር ሰው መሆን አደለም ፀጋ የሚያስገኘው እንደዚህ ሴት ዝቅ ብሎ መሬት ላይ ወድቆ ለእግዚአብሔር ራስን አስገዝቶ ነው ጸጋ የሚገኘው እንጂ እንደው በአቦ አቦ በመባባል በመከባበር ጸጋ አይገኝም አሁን የፈሪሳዊ መምህሩን ከቤቱ ጋብዟል ለመባል ከቤት እኳ ብልተዋል ለመባል እንደዚህ ሴት ሳያለቅስ ንስሐ ሳይገባ ትትና ሳይኖረው ፍቅር ሳይኖረው አክብሮት ሳይኖረው በሰው ዘንድ ግን እንዴ ይሄ እኮ ከቤቱ ክርስቶስ እንጋብዟል ለመባል አቶ ገሌ ግብረ ሰላም ያበላሉ እየተባለ እኔ እኮ ግብረ ሰላም በዚህ በዚህ ቀን ያበላለሁ እያሉ የሰሩትን ትሩፋት በገዛ እንደበታቸው እንደ በረዶ እንደሚያቀልጡ ሰዎች ማለት ነው ብዙ ሰው የሚጎዳው በዚህ ነው ድሃ ያበላም እንደሞ ቤቱ አያስገባም ግን እዚህም እዛም ባለጸጋውን የሰበስብና እኔ ኮ ግብረ ሰላም እበላለሁ ዘክራለሁ እያለ መልሶ ያችን የሰራትን እንኳ በገዛ አብኖ አብን የሚያጠፋት ሰው እንደዚህ አይደለም ክርስትና ክርስትና ከልብ ነው ከልብ ትትናን ፍቅርን ንስሐን እና ክብረ እግዚአብሔርን ይጠይቃል ያን ያህል እንደዚህ ስንመለስ አብዝተን ስንወደው አምላካችን ትትና ሲያይብን

ማሪ አምላክ መሆኑን ንሳ የሚገባ የሚመለስ ካለ አሁን ድረስ ያው ነው አሁን ዛሬ በዚህ ምድር ላይ ክርስቶስ ወንጌልን እያስተማረ እየተመላለሰ አይገኝ እንጂ ከካህናት ፊት ቀርበው እንባቸውን አፍሰው ልቡናቸውን ሰብረው በድ ያለው አምላኬን ብለው ንስሐ ለሚገቡ ሰዎች አሁንም ድረስ ክርስቶስ ኃጢአት ተሰረየልህ ኃጢአት ተሰረየልህ በሰላም ሂጂ ይላል ካህኑ ፍታዘወልድ ቀኖና ሰጥቶ ጾም ስግደት ሰቶ እግዚአብሔር ፍታ ሲል እግዚአብሔር በሰላም ይጂ ይላል ኢየሱስ ክርስቶስ አሁንም ድረስ ይህን ምረቱን ለማንም ያድላልና ይህንን በተለየ መንገድ ቅዱስ ሉቃስ መዝግቦት እናገኛለን የቀረ ምራፍ ስምንት ላይ አብዛኛው በጣም ተመሳሳይ በሁለቱ ወንጌሎች ስናየው የነበረው ስለሆነ ምራፍ ስምንት ላይ ምንም የምንገባበት የለንም ምራፍ ዘጠኝም በአብዛኛው በጣም ይመሳሰላል አዲስ ሀሳብ ያለው ምንድን ነው ምራፍ ዘጠኝ ቁጥር 28 ላይ የደብረታ ቦርን ታሪክ በሚታርክበት መንገድ የጊዜ ቅደም ተከትል ያለው የሚመስል ዋመሰዱስ የሚላል በስድስተኛው ቀን የሚላለ ወምድረዝ ነገር አመሳምንት ለት ይላል ደግሞ ከዚህ ቀን በኋላ በስምንተኛው ቀን ወደ ደብረታ ወደ ረጅም ወጣ ይላል በስድስተኛው የሚላለ በሰባተኛው ይላል ማቴዎስ ማርቆስ በስድስተኛው ይላል ምናልባት የተለያየ የሚመስለው እንዳይኖር ቤተክርስቲያን ምን ብላ ትረዳዋለች ይህንን ወንጌላሱ ስፍርሳቸው ስለሚጋጩ ነው ወይ የሚለውን ነገር ለማየት ነው በወንጌላት መካከል ስፍርሳቸው የሚያጋጭ ምንም ነገር የለም መስጢድ ገላጩ አንድ መንስ ቅዱስ ስለሆነ በተለያየ መንገድ በገለጸላቸው መንገድ ጽፈዋል ሀሳቡ ምንድን ነው ይህ እንግዲህ ጌታችን ኢየሱስ ክርስቶስ ነሐሴ ሰባት ቀን ወደ ፊልጶስ ቂሳሪያ ይዟቸው ሂዶ ሐዋርያቱን በዚያ ሰው ማን ይለኛል ወይም ስለ እኔ ሰው ሁሉ ምን ይላል ብሎ ጠይቋቸው ሙሴ ነው ኤልያስ ነው ኤርሚያስ ነው ኢሳያስ ነው ወይም ከቀደሙ ነቢያት አንዱ ነው የሚል አለ ዘንድ ብለው ሐዋርያት ሲመልሱ እናንተስ ምን ትሉኛላችሁ ህዝቡ እንደዚህ አለ እናንተስ ምን መልስ ሲላቸው ቅዱስ ጴጥሮስ ፈጠን ብሎ አንተ ውእቱ ወልደ እግዚአብሔር ያው አንተ ያው እግዚአብሔር ልጅ ኢየሱስ ክርስቶስ ነህ ብሎ መለሰ እና በዚያ ምክንያት ጌታችንም ብጻን ሰቶታል ጴጥሮስ አንተ ብፁ ነህ ይህንን ስጋዊ ደማዊ መምራ አላስተማርህም ወይም ስጋዊ አይምሮ አልገለጸልህ ሰማይ አባቴን የገለጸልህ ብሎ ትክክል ነው ብሎ አድንቆ መልሱን ነግሮታል ነገር ግን አብዛኞቹ ሐዋርያት እንደ ህዝቡ ሁሉ እነሱም ጉዳዩን ሊጠናጠሩ ስለነበረ እንዲረዱ ጥቂት ታምራት ሊያሳያቸው ፈልጓል እና ነሐሴ ሰባት ቀን ይህን ጠይቋቸው ነሐሴ 1 3 ስት ቀን ወደ ደብረታወር ይዟቸው ወጥቷል ጌታችን ደብረታ ወር ይዞ ወጥቶ ብርሃነ መለኮቱን ገልጾ ሙሴና ኤልያስ መጥተው በማቴዎስ ምዕራፍ 17 ላይ እንዳየ ነው ሙሴም የኔ ሙሴ ጌታ ማን ነው ሙሴ የሚልህ ኤልያስም ደግሞ የኔ ኤልያስ ጌታ ማን ነው አንተን ኤልያስ የሚልህ ፈጣሪ ኤልያስ እግዚአ ኤልያስ ይበሉህ እንጂ እያሉ ሲመሰክሩ ሐዋርያ ታይተዋቸዋል ና ይህ የተከናወነበትን ዕለት ነው እንግዲህ በተለያየ ቁጥር አገላለጽ ተጽፎ የምናገኘው ወንጌል ላይ ይህ መሰረት የሚያደርገው ነሐሴ ሰባትን ነው ከነሐሴ ሰባት እስከ ነሐሴ አስራ ሶስት ነው እና አቆጣጠሩ ምንድ ነው አባቶቻችን ነሐሴ ሰባትን አንድ ብሎ ቆጥሮ እስከ ነሐሴ አስራ ሶስት ሰባት ቀን ነው የሚሆነው ሰባት ቀን ነው የሚሆነው ስለዚህ ይሄ ነሐሴ ሰባትን አንድ ብሎ ቆጥሮታል ማለት ነው ለጌታችን ጥያቄ የጠይቀበትን በፊልጶስ ቂሳሪያ ሰው ማን ይለኛል የጠየቀበትን ለት አስገብቶ ሲቆጥሩ ሰባት ይሆናል ቅዱስ ማቴዎስ ሰባት ያለው ይህንን ነው በማርቆስ ስድስት የሚለው ይችን ወደ በፊልጶስ ቅሳሪያ የጠየቀበትን ምለት ሳይቆጥር የተመለሱበትን ምቀል ሳይቆጥር በመካከል ያሉትን ስድስት ቀናት ብቻ ቆጥሮ በስድስተኛው ቀን አለ ቅዱስ ሉቃስ ደግሞ ነሐሴ ሰባትንም ቆጥረዋል ከዚያ በኋላ ጌታችን ሐዋርያት ደብረ ታቦር ይዞ ሄዶ አስተምሮ እዚ ድረው በማግስቱ ነው የወረዱበት እና የወረዱበትን ምለት ቆጥሮት ስምንት ብሎታል እና ቁጥሩ ልዩነት ያለው የሚመስለው በዚህ ምክንያት ነው አውጥቶ እና አግብቶ መቁጠር ኢንክሉድ ና ኤክስክሉድ የሚያደረግ እነዛን የመመለሻ አለታትን እና ሰባትን የሚያወጣና የሚያስገባ ነው እንጂ ሌላ ምንም ልዩነት በወንጌሉ መካከል የምስጢር ልዩነት የለም ከዚያ ቀጥሎ ያለው ታሪግን በጣም ተመሳሳይ ነው በደብረታ ወሬታ የው ምስጢር ጌታችን የነገራቸው ያዩት ራይ ምንም ልዩነት ስለሌለው እሱን እዚህ ላይ አንደግመውም ጊዜ መጨረስ ስለሆነ ከዚያ በኋላ የተለየ ነገር የምናገኘው በእዚሁ ምራፍ ዘጠኝ ላይ ቁጥር 5ሳ አንድ ላይ ነው ወተፈጺኦም ዋለ እርገቱ አንጸረ ገጾ ለሐዊር ውስጥ ኢየሩሳሌም ይላል ወደ ኢየሩሳሌም የሚወጣበት ጊዜው ሲደርስ ፊቱን ወደ ኢየሩሳሌም ዞረ ጉዞ ጀመሩ ወፈነው ሐዋርያት ቅድመ ገጹ ውሀዊሮ ሙቦ ሀገረ ሀገረ ሳምር ከመያስተዳሉ ውሎቱ ወደ ሳምራውያን ከተማ ሂደው ለሐዋርያቱ ለተከታዮቹ የሚሆን ምግብ እንዲያዘጋጁ ጌታችን ወደፊት ላካቸው ይላል ወይ ተወክፍዎ ነገር ግን የሀገሩ ሰዎች አልተቀበሉትም እስመ ህሉፍ ገጹ ለኢየሩሳሌም ወደ ኢየሩሳሌም ሊሄድ ነው እንደተባለ ስለሰሙ ወደ እኛ ከተማ እንዴት አይገባም በሚል ሐዋርያት የጠይቋቸውን ጥያቄ አልመለሱላቸውም ለማስተናገድ ፈቃደኛ አልሆኑም በዚህ ሰዓት የአይቆብና ቅዱስ ዮሐንስ ተበሳጩ ወረ ወም አርዳይሁ የአይቆብ ዮሐንስ ዘንተ ይቤልዎ እግዚኦ ንፈቅድ ትበል ይረድ እሳት ምሰማይ ወይ አጥፎኦሙ እኛ የምንፈልገው እሳት ክስነ ወርዶ እንዲበላቸው ዘንድ ነው አሉት እዘዝና እንደ ኤልያስ እሳት አውርድ ያቃጥላቸው እንዴት ንትን አይቀበሩም ብለው በስሜታዊነት እሳት ከሰማይ ወርዶ እነዛን ክርስቶስን ያልተቀበሉትን ሰዎች እንዲያቃጥላቸው ፈለጉ ደቀ መዛሙርቱ እሱ ደግሞ እንደዚህ አይደለም በከመገብረ ኤልያስ ኤልያስ እንዳደረገ ብለው ኤልያስን እንደ ምሳሌ አድርገው ጠቀሱ ወተመይጠ ወገሰጾም ወይ ቤሎም ወተአምሩኑ መጠና ለነፍስክም ዘአይ መንፈስ አንትሙ መለስ ብሎ ልካችሁን አታውቁም እናንተ የማን ተማሪዎች ናችሁ እናንተ እኮ የኔ ደቀ መዛሙርት ናችሁ እንደ እኔ ለምን አታስቡም እኔ ሰውን ላጠፋ ሳይሆን ወደ ወንጌል ላስገባ ከሞተ ስጋ ከሞተ ነፍስ ላድን ነው የመጣሁት እናንተ ጭራሽ በሞተ ነፍስ ጠፍተው ያሉ ነፍሳትን እኔ አድናለው ስል በስጋ ልታጠፏቸው ብሎ ጌታችን ገሰጻቸው መጻ ወልደ ጓለመያው ከመያጥፍ ነፍሳት ዘንብለያህዩ ከመያሂው አላቸው እኔ እኮ የመጣወት ላደን እንጅል አጠፋ አይደለም ብሎ ደቀ መዛሙርቱን ገስጿቸዋል እና ቁጧን ደቀ መዛሙርት ዮሐንስና ያይቆብ ስሜታውያን ሆነው ተቆጥተው ለምን አልተቀበሉትም ብለው ነበር አንዳንድ ጊዜ ሰዎች ለእግዚአብሔር የቀናን መስሎን የምናጠፋው ጥፋት ይኖራል እና እሱን በልክ በሚገባው ማየት ያስፈልጋል እግዚአብሔርም ለዚያ ነው በሚሆነውም በሆነውም ባልሆነውም የማይቀስፈው የሚታለፈውን ስለሚያልፍ ነው ስለዚህ በትግስት የሚታለፈው በትግስት ማለፍ በትግስት የማይታለፈው በትግስት ማለፍ ደግሞ ስም ስተት ነው እንደጊዜው ትግስት የሚያስፈልግበት ጊዜ አለ የሚያስፈልግበት ጊዜ አለ ለዛ ነው ሊቆ ዮሐንስ ፎር ቦ ዘበርት የሚገባ ቁጣ አለ ይላል አሁን ይሄ ለምን በመስተንግዶ ብኝም ተብሎ ሰፈር እንዲቃጠል አይፈር ነውር ነው የሚገባ ቁጣ አይደለም ዮሐንስና ያዕቆብ የተቆጡት ምክንያቱም ገና መንፈስ ቅዱስን ከመቀበላቸው በፊት ስለሆነ እንደ ስጋ ያሰቡት ሀሳብ ነው ጌታችን ግን ዘአይ መንፈሳን ትብልካችሁን አታውቁም የማን ተማሪዎች ናችሁ የእኔ ደቀ መዛሙርት እንዲህ ቁጠዋን እንዲህ በቀላሉ ለምን አያስተናግዳችሁኝ ብላችሁ ሳት ከሰማይ ወርዶ ሰፈር እንዲያጠፋት ጠይቃላችሁ ብሎ ጌታችን ገሰጻቸውና ቁጣ በጣም መጥፎ ነው ለክርስትና በጣም አደገኛ ነው ቁጠኛ ሰው ስራ እንደልቡ መስራት አይችልም እንኳን እሱ አንዱ ሰው የሚቆጣ ከሆነ ሌላው ሰው ከእሱ ጋር መስራት አይችልም ብሎ የአይቆብ ሐዋርያ እሁ የተባለው የያይቆብ እስመ መአቱ ለብእሲ ጽርቀ እግዚአሄድ እያገብሩ የአንዱ ቁጣ አንዱን ስራ አያሰራውም ስላለመስራት ለመስራት ራሱን ቅፋት ነው እና አትቆጡ ብሎ የያይቆብ በመልክቱ ጽፈዋል ና እነዚህ ደቀ መዛሙርት ጥያቄ ማንሳታቸውን ቅዱስ ሉቃስ በተለየ መንገድ በሁለቱ ወንጌላት ባልተመዘገቡበት መንገድ መዝግቦት እናገኛለን ስለዚህ ጌታችን ትግስት ያስተማረበት ክፍል ያስተማረበት ደቀ መዛሙርቱን የገሰጸበት ክፍል ነው ይሄ የምናየው ሌላው እዚሁ ምራፍ ላይ ቁጥር 6 አንድ ላይ አንድ የተለያዩ ሰዎች መጥተው ጌታችን ለመከተል ፈልገው የተለያየ ጥያቄ ያነሳሉ እነዚህን በማቶስ ላይ ደጋግመን ያገኘ ናቸዋሉ የተለያየ ቤት ያለው እየመሰላቸው ስልጣን የሚያድል ምድራዊ ስልጣን የሚያድል እየመሰላቸው ብዙ ሀብት ያለው እየመሰላቸው ይህን እናገኛለን በሚል ሲመጡ እኔ ቤት የለኝም ማደሪያ የለኝም ለእናንተ የሚሆን የተለየ ሀብት የለኝም እያለ ጌታችን ይገስጣቸው ነበር እና ከእነዚያ መካከል ሰው ወይ ቤሎ ሳሉሱኒ እትሉከኑ እግዚኦ ወባህቱ አብሃን እሁር እስራ ኩሎ ሰባ ቤተ ልከተ ነገር ግን ገና አስቀድሚ ቤተሰብን እጄ እናንተ ሄን ሄን ስሩ እናንተ ደግሞ ሄን ስሩ እናንተ ቆላ እናንተ ደጋ ውጡ ብዬ ቤተሰቤን ስራ እንድመድብ ፍቀድልኝ ብሎ ወደ ጌታችን ጥያቄ ያቀረበው እናገኛለን ለላይኞቹ የተለያየ መልስ እንደሰጣቸው ለዚህም ጌታችን የሰጠው መልስ አለ ወይ ቤሎ ጊዜ ኢየሱስ አልቦ ዘይህ ዝርፈ ወይ ሀረስ እርፊ ዞ በኋላ የሚያርስ ሰው የለም አለው ይህ ሰው ሊከተሉ የሚገባ ሰው ነው ስጋዊ ፈቃድ ይዘው የመጡትን እኔ ቤት የለኝም ቤት አለው ብለ ነው ቤት የለኝም ሀብት አለው ብለ ነው ሀብት የለኝም ስልጣን አለው ብለ ነው ስልጣን የለኝም እያለ እንዲመለሱ መምጣት የማይገባቸውን እንዲመለሱ እንዲመለሱ ያደረጋቸው ይሄ ሰው ግን ጌታችን ሊከተል የሚገባው ሰው ነው ግን ስጋዊ ሀሳብ ወደኋላ ይጎተዋል ና አልቦ እስኪ አንተ ስታይ እርፉን ይዞ ሲያበቃ ወደኋላ የሚያርሳለ ወደፊት ነው እርሻ ለምናኔ ለወንጌላዊነት ከመጡ በኋላ ወደኋላ መመለስ የለም እግዚአብሔር ስመርት መንግስእግዚብሔርንግግዚብሔር የቀናች ናትና ወደፊት ናትና ርፍ ይዞ ወደኋላ እንደገና ከ ለመሄድ ለመበምና ለመኖር ከሳብክ በኋላ መሰቤተሰቤን እስራልግ መልክላዝ ማለ የለብስተ ነውጌችዋርያነትደመለስበተለ ከምናመለስ ነውር እንደሆነበገበሬ ይይዛል በሮ ወደፊት እስባሉ ነገር ግን በሮወደፊት እየሳቡገበ ወደ ዳለው ይወድቃል ምንም ጥቅም የለውም ጀምሮ መተው በክርስትና በንሳዊ እድገት ጀምሮ መተው ይህን ያህል ጉዳት እንዳለ ጌታችን የአስተማረውን ትምህርት ቅዱስ ሉቃ ላይ መዝገቦል እናገኛለን እስመረዚት መንግስት እግዚአብሔር ክርስትናን ይዞ በጎ ምግባርን ይዞ ትሩፋትን ይዞ ምናኔን ይዞ ሰማይትነትን ይዞ ወደኋላ መመለስ የለም በማንኛውም ሰው መሰማሪያው ብዙ ይኖራል በክነት የሚሰማራለ በመናንነት በምጽዋቱ በትሩፋቱ የሚሰማራለ በሰማይትነት የሚሰማራለ በምናኔ የሚሰማራለ ሌላም በማናውቀው የምግባር ስልቱ ብዙ ነውና የሚሰማራለ ነገር ግን እጸድቅበታለሁ ያጸድቀኛ ብሎ በተሰማሩበት ምግባር እስከ መጨረሻው መጽናት እንጂ እርፊዞ ዞ አርሳለሁ እንደሚል ሰው እንደገና ወደኋላ መመለስ እንደማይገባ ጌታችን ነግሮናል ስለዚህ እኛም ሃይማኖታችን አጽንተን ምግባራችን አቅንተን እስከ መጨረሻው ድረስ እስመርሲ ሲ መንግስት እግዚአብሔር ብሎናል በዚች መንግስት ሃይማኖት መንግስት ሰማያት በሚወረስበት ግብር ጸንተ እንድንኖር እግዚር አምላካችን ይፍቀድልን ቀጣይ ሳምንት ከምዕራፍ 1ስ ጀምሮ ያለውን እንቀጥላለን እግዚአብሔር አምላክ የሳምንት ሰው ይበላል